እዚህ በኢትዮጵያ ላይ አትከልት በመሪዎቻችን ላይ አትከልት አንተ ቁጭ ብለህ ማክዶናልድ እየበላህ ይሆናል ወንድማችን ግን ጫካ ውስጥ ነው ያለው እሱን ውሸታም ብለህ ደግሞ ልሰድባት ይችላል ዋዩ ፈርስት ኦፍ ኦል አንተ ስለዚህ ቢ ኬርፉል መስፍን ጉቱ ነኝ አሁንም ደግሞ አለቅህም አንድ ነገር ተንፍስ እኔ እመጣልሃለሁ አማራ ነው አንደኛ አማራ ነው እንደዚህ እያልኩኝ መስበክ አልፈልግም ስለ ሰላም ስንዘምርላችሁ ወገራችሁን ብዙ ገንዘብ አፍስሽ ያውጥቼ ስለ ሰላም ሰብኪያችኋለሁ ስለ ወንድማማች መዋደድ ነግሬያችኋለሁ እናንተ ግን ወንጀል እንደሰራ ሰው ሰው እንደገደለ ሰው ነው ትሰቀል ብላችሁ የፈረዳችሁብኝ መንግስትን ደብዳቤ ጽፈ የማናገር መንግስትን የመውቀስ መንግስትን የመምከር በይሄ በዚህ ደረጃ አንተ ተጠበቃለህ ብዬ አስባለሁ ኢትዮጵያ እኔ ለኔ ምንም አይደለችም 10 የተከፋፈሉ ክልሎች እንጂ ኢትዮጵያ የሚባል ነገር የለም ዮያ ሸማ ከምጅርቶ ዶፍቶ ከኛ ከበጀሞ चैनल लिखना फारा युवता तन सब्सक्राइब कुछ इन डगत ना वीडियो वन हार इसे ना का कक्का बनीफ मलतो बिल बिला का ना बना कुछ इन डगत ना नारी लगाऊं का तो आप यहाँ में डाउन तक तनस ची लुवा गानो बोलो एमिल ये मिसारुत का तहने गाना बकन बंबर ना आप यहाँ में तहने मंद रस्मत हो मचे इन डम मिमल्ला सुल्लू बदम बनो मैं या या ये तसर्रा लोन थिएटर ये तसर्रा लोन फिल्म बमुलो स्क्रिप्ट होने जावो आप यहाँ में ऑफकोर्स ये माइक का दोहक बहिस्त्री इन द समाउट ከአባቶች ጋራ ተጋይታል ከአባቶች ጋራ ተነካክታል ከአባቶች ጋራ በብዙ አቅጣጫ የሚያጋጭ ነገር ገጥሞሃል ስለዚህ በዚህ ጦርነቱ ባለቀበት ሰዓት አብይ አህመድ መጥቶ ወይ አይ ሴቭድ ዘ ዴይ ሊለው አገርን ዲስከሬጅ የሚያደርግ ሌላውን ማህበረሰብን ዲስከሬጅ የሚያደርግ ንግግሮችን ባትናገር በጣም ጥሩ ነው ብዬ አስባለሁ ዛሬም ቻንስ አለ ዶክተር ደረጀ መንግስትን ደብዳቤ ጽፈ ማናገር መንግስትን የመውቀስ መንግስትን የመምከር በይሄ በዚህ ደረጃ አንተ ተጠበቃለህ ብዬ አስባለሁ ኢትዮጵያ እኔ ለኔ ምንም አይደለችም 10 የተከፋፈሉ ክልሎች እንጂ ኢትዮጵያ የሚባል ነገር የለም እኔ የገረመኝ የዶክተር አብይ መሰደብ አይደለም ትልቅ የለም ትንሽ የለም በሶሻል ሚዲያ ሁሉም ይሰደባል ግን ተሳዳቢው ዶክተር ደረጀ ከበደ ዘማሪ ዶክተር ደረጀ ከበደ መሆኑ ግን አስደንግጦኛል እውነት ለመናገር መገዳደል ሊያቆም ነው ብለን ተስፋ ስናደርግ ደግሞ አሁን ደግሞ እንደገና የአማራ ህዝብ ደግሞ እንደገና ሌላ መርዝ አማራነት የሚል ደግሞ ሌላ ፖለቲካ ሊነሳ ነው በየስርቻው ላሉት ሁሉ ነው አብይ አህመድ ጉቦ የሚከፍለው ካሜራ ይወዳል አብይ አሁን ደግሞ በዚህ ቱልቱላውን አንችለውም መቼም ነው ይሄ ሰው መሰሪና ጨካኝ ሰይጣናዊ ዲያብሎስ ነው እግዚአብሔር በኢትዮጵያ ላይ ያመጣብን እንደ መንፈሳዊ ሰው እኮ አንተ ለወገንህ ለአማራ እንድታስተምር እንጠብቀው እኮ ባልንጀራህ እንደራስህ ውደድ ኦሮሞ ወንድማችን ነው ትግሬ ወንድማችን ነው ጉራጌ ወንድሞቻችን ናቸው ከዚህ በኋላ እኛ የምንቀበለው ዶክተር ደረጀ የፍቅር ፖለቲካ ብቻ ነው አማራ የአማራ ህዝብ መከራውን ካየ በኋላ መጥቶ እኔ ነኝ በአማራው ዘማች ላይ ፋኖ ልዩ ኃይል ሚሊሻው ኢቭን ቢዮንድ ዛት ልዩ ሴራ ይዞ እንደመጣ አብይ አህመድ ምንም አልጠረጠረም ባትሞኝ ደህና ነው የአማራ ሰራዊት መጠንቀቁ ጥሩ ነው ይሄ ሰውዬ አንድ ቦታ ሲሄድ ሁልጊዜ ሸርና ዲዛስተር ይዞ ነው የሚሄደው እኔ አማራ ብሔር ተወላጅ ስለሆንኩኝ አማራ ነው አንደኛ አማራ ነው እንደዚህ እያልኩኝ መስበክ አልፈልግም ስለ ሰላም ስንዘምርላችሁ ወገራችሁን ብዙ ገንዘብ አፍስሽ ያውጥቼ ስለ ሰላም ሰብኪያችኋለሁ ስለ ወንድማማች መዋደድ ነግሬያችኋለሁ እናንተ ግን ወንጀል እንደሰራ ሰው ሰው እንደገደለ ሰው ነው ትሰቀል ብላችሁ የፈረዳችሁብኝ 10 የተከፋፈሉ ክልሎች እንጂ ኢትዮጵያ የሚባል ነገር የለም እና ዛሬ የገባሁበት ምክንያት ደግሞ ስለ ደረጀ ከበደ ለመናገር ፈልጌ ደረጀ ከበደ ምድሪቱን እያወቅ ነው ያለው ሴጣንን እንቃወም የአንተን ድምፅ የአንተን ፉከራ የፈርዖን ዛቻ ነው የዛትክ ያለው ስለዚህ ስፔሲፊክ ደረጀ ከበደ ለአንተ ነው የመልእክት መናገር ኢትዮጵያን አትበጥብጥ አማራውን አትበጥብጥ ኦሮሞን አትበጥብጥ ከዘርና ከነገድ ከቋንቋ ብለህ የዘመርከው አንተ ከአንተ ምንም ማንም አለ የዘመርከው ነው እግዚአብሔርም ደግሞ ይፈርድብሃል ይጠይቃል ስለዚህ ኢትዮጵያን አትበጥብጥ አንተዛ አሜሪካ የምትባል ሀገር ውስጥ እየኖርክ እዚህኛ ያለንበትን ምድር አትበጥብጥ ዶንተች ኢትዮጵያ አትንካት የትኛውን ወራሪ ለመውጋት ነው አብይ አህመድ አሁን ተነስቼ ልዋጋ ነው ብሎ የሚለው የሚሰሩት ከትህነግ ጋራ በቅንብብር ነው አብይ አህመድ ትህነግ ምን ድረስ መጥቶ መቼ እንደሚመለስ ሁሉ በደንብ ነው የሚያውቀው ያ ያ እየተሰራ ያለውን ቲያትር እየተሰራ ያለውን ፊልም በሙሉ ስክሪፕቱን የጻፈው አብይ አህመድ ስሙን እንኳን ልጠራ ይገባ ወንድ ከሆንክ ደግሞ ናናዚ ምሰራውን ስራ እናቃለን ህይወትን እናቃለን ኑሮውን እናቃለን ያለህበትን ነገር እናቃለን ስለዚህ ስማ ኢትዮጵያን አትበጥብጥ በከንቱ ዛቻ በከንቱ ፉከራ ወንድ ከሆንክ ና ወንድ ከሆንክ ከዛ ውጪ ግን ስለ ኢትዮጵያ አንተ ስማ ስሙን መጥራት አትችልም
አትሊስት በኢትዮጵያ ላይ ቁጭ ብለን እየጸለይን ያለን እኛ ነን። አግራችንን እየመረ ያለ ዶክተር አብይ ነው። አትሊስት ስለ መሪዎች ጸልዩ የተባለው የእግዚአብሔርን ቃል የጣልከው ነፍስ ከበላይ ላሉት ለባለ ስልጣን ትገዛ ቢለውን የእግዚአብሔርን ቃል የጣልከው የክርስትና ትርጉም አይ ቲንክ ጠፍቶብሃል ይመስለኛል። ስለዚህ ፕሊስ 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 ደረጀ ከበደ this is for you ይሄ ሜሴጅ ላንተ ነው። አትበጥብጥ ኢትዮጵያ በቃ ኢትዮጵያን አትንካ አለበለዚያ ነገርኩ የምትለው ነገር ሁሉ ነገ አንተ ኢትዮጵያ አትመጣም ማለት ነው። ስለዚህ አትበጥብጣት። አብይ አህመድ ዘመተ አልዘመተ የራሱ ጉዳይ ካሜራ ይወዳል አብይ። አሁን ደግሞ በዚህ ቱልቱላውን አንችለውም መቼም ያለው ኢትዮጵያ ውስጥ ያለው ነገር ይበቃናል። ለመሪያችን እንጸልይበት። አትሊስት ደግሞ አንተ እዛ ነው ያለው የሰላም ሀገር ነው ያለው አይደል? ሰላምህን ጠብቀን ሁን። ለምንድነው አማራ እያልክ ምን እያልክ በፌስቡክ የምትበጠብጥ? ስለዚህ በንስሐ የምትመለስ ከሆነ ተመለስ። አለበለዚያ የዘመርከው መዝሙር ራሱ ይፈርድብሃል። ለምን ብትለኝ ዘፈን አይደለም የዘፈንከው ከቋንቋና ከነገዘራ አትዋሽን፣ አትዋሽን። ቀልድ አንፈልግም እኛ። ህይወት ነው የምንፈልገው፣ ኑሮ ነው የምንፈልገው፣ ካገለገልን እግዚአብሔርን ማገልገል ነው የምንፈልገው። ለዚህ አትረብሽን፣ አትረብሽን። ብዙ ህዝብ ይዘህ እየጠፋ ነው ያለው። አትረብሽን፣ አትለያየን። ይሄ ሰው መሰሪና ጨካኝ ሰይጣናዊ ዲያብሎስ ነው እግዚአብሔር በኢትዮጵያ ላይ ያመጣብን። የኢትዮጵያን ባንዲራ አረንጓዴ ቢጫ ቀይ ያራከሳችሁ ሰዎች ኢትዮጵያ እኔ ለእኔ ምንም አይደለችም። አስር የተከፋፈሉ ክልሎች እንጂ ኢትዮጵያ የሚባል ነገር የለም። እኛ ከነገድ ከቋንቋ የተዋጀን ህዝብ ነን። የእግዚአብሔርን መንግስት ለመውረስ ደግሞ ከዚህ መንፈስ ነፃ ካልወጣ ሲኦል ነው የምትገባው። ቢኬርፉል ደረጀ። መስፍን ጉቱ ነኝ። ከሰማኸኝ ስማኝ። ከዚህ በኋላ ነገርኩ፣ ሰይጣን አይደለም ያንተ ጠላት፣ እኛ ነን ያንተ ጠላቶች። አንም አይለቅህም ኢትዮጵያ ውስጥ። አንተ ብቻ ፎካሪ፣ አንተ ብቻ ስለ አማራ ተቆርቋሪ ልትሆን አትችል። ሁላችንም ለተፈጠርንባት ምድር እዚች ምድር ላይ ተፈጥረናል። ምናልባት ፍጻሜያችንም እዚች ምድር ላይ ነው። ስለዚህ በኢትዮጵያ ላይ አትቀልድ፣ በመሪዎቻችን ላይ አትቀልድ። አንተ ቁጭ ብለህ ማክዶናል እየበላ ይሆናል፣ ወንድማችን ግን ጫካ ውስጥ ነው ያለው። እሱን ውሸታም ብለህ ደግሞ ልሰድብ አትችልም። አንተ ዋዩ ፈርስቶፎል አንተ። ስለዚህ ቢኬርፉል። መስፍን ጉቱ ነኝ። አሁንም ደግሞ አለቅህም። አንድ ነገር ተንፍስ፣ እኔ እመጣለሁ።